ሰላም የቻናል ቤተሰቦች፣ ይህ የኔስ ቲዩብ ነው። በዛሬው ዕለት ላሳያችሁ የምፈልገው እንዴት የዩቲዩብ አካውንታችንን ወይም የዩቲዩብ ቻናላችንን ከፌስቡክ ጋር አገናኝተን ብዙ ሰብስክራይበሮችና ብዙ ቪው እንዲኖረን እንዲሁም የዎች ሀወራችንን እንዴት ማሳደግ እንችላለን፣ ቻናላችንም እንዴት ማደግ ይችላል የሚለውን በዛሬው ዕለት አሳያችኋለሁ። ይህ ከፌስቡክ ጋር የምናገናኘው የዩቲዩብ ቻናላችን እንግዲህ ጥሩ የሆነ ብዙ ሰብስክራይበሮችን በአጭር ጊዜ ውስጥ የምናገኝበት ስለሆነ በጥሞና እያንዳንዱን እንድትከታተሉን ጋብዛለሁ። አሁን ወደ ዋናው ጉዳያችን እንሄዳለን። በመጀመሪያ ይህንን ለማድረግ ፌስቡክ ላይ ሄደን የፌስቡክ ፔጅ መክፈት አለብን። ፌስቡክ ፔጅ ለመክፈት በጣም ቀላል ነው። አሁን ምንድነው የምናደርገው? ሁላችሁም ከዛ በፊት ምንድነው የፌስቡክ አካውንታችሁ ጋር ወይም አድራሻችሁ ጋር ትሄዱና እሱን ትከፍቱና በሞባይል ለምትጠቀሙ ወደ ዴስክቶፕ ሳይት ማድረጋችሁን እንዳትረሱ። ወደ ዴስክቶፕ ሳይት ቀይራችሁ ሶስቷን ነጠብጣብ ጎግል ክሮም ላይ ገብታችሁ ሶስቷን ነጠብጣብ ተጭናችሁ ከዛ በኋላ ዴስክቶፕ ሳይት የምትለዋን ቲክ በማድረግ ወደዛ ገብታችሁ ስራችሁን መቀጠል ትችላላችሁ ማለት ነው። አሁን ምንድነው የምናደርገው? አሁን ፌስቡካችን ላይ ነው ያለነው። ፌስቡካችን ይህ የሚታየው ፌስቡካችን ነው። ስለዚህ ይህን ፌስቡክ ምንድነው መጀመሪያ የምናደርገው? ሞባይላችሁ ላይ ለምትጠቀሙ ከሞባይላችሁ እቺ ምልክት ያለችበት ሶስት መስመር ያለችበት አለች። እሷን አንዴ ክሊክ ታደርጋላችሁ ማለት ነው። አንዴ ክሊክ ስታደርጉ ከሚመጡላችሁ አማራጮች ውስጥ ፔጅ የምትለዋን እንፈልጋለን። ፔጅ የምትላለች እዚህ ጋር የባንዲራ ምልክት፣ እሷን አንዴ ክሊክ እናደርጋለን። እሷን ክሊክ ስናደርግ ምን መጣለን? ይህንን የፌስቡክ ፔጅ ክሬት የምናደርግበት ወይም ለዚህ ለዩቲዩብ ታባችን የሚሆነውን የፌስቡክ ፔጅ ክሬት የምናደርግበትን ቦታ ያመጣልናል ማለት ነው። አሁን ልክ ይህን ሲያመጣልን ምን እንለዋለን? እዚህ ጋር የሲደመር ምልክት አድርጎ ከዛ በኋላ ክሬት ኒው ፔጅ የምትላለች እሷን አንዴ ክሊክ እናደርጋለን። እሷን ክሊክ ስናደርግ የመሙያ ቦታ አምጥቶልናል። እንደምታዩት ፔጅ ኔም ይለናል። ፔጅ ኔማችንን የፈለግነውን መስጠት እንችላለን። እናንተም የራሳችሁን የፈለጋችሁትን መስጠት ትችላላችሁ። የዩቲዩብ ቻናላችሁንም ኔም ወይም ስም መስጠትም ትችላላችሁ። ስለዚህ እዚህ ጋር ዝም ብዬ የኔስ ልበለው፣ የኔስ አልኩት። ከዛ በኋላ ካታጎሪ የሚለው ላይ ምንድነው እኛ ዋናው የምንጠቀምበት ካታጎሪ ምንድነው? የዩቲዩብ ቻናላችን ምንድነው ካታጎሪው የሚለውን እዚህ ጋር እንሞላለን ማለት ነው። የተለያየ መሙላት ትችላላችሁ፣ ግን አሁን የኔ ስለ ትምህርት የሚገልጽ ስለሆነ ኢዱኬሽን ልበለው። ኢዱኬሽን ስል ራሱ ገና ኢዲዩ የሚለውን ስጽፈው የሚያመጣልን አማራጮች አሉ። ስለዚህ ኢዱኬሽን ዌብሳይት እለዋለሁ ማለት ነው። ኢዱኬሽን የሚለውን ዌብሳይት እመርጣለሁ ማለት ነው። እናንተም የየራሳችሁን እንደፈለጋችሁ ማለት በራሳችሁ ለምትሰጡት የትምህርት አይነት ዩቲዩብ ላይ የምትጠቀሙትን ስለምን እንደሆነ እዛ ላይ መጻፍ ትችላላችሁ ማለት ነው። ከዛ በኋላ የዲስክሪፕሽን የሚል ያመጣልናል። ዲስክሪፕሽን ላይ እናንተ ከፈለጋችሁ የፈለጋችሁትን መሙላት ትችላላችሁ እዚህ ጋር። ከዛ በኋላ ከዛ ስር ክሬት ፔጅ የምትላለች። ከዛ በፊት ግን ያለውን ዲስክሪፕሽን እናንተ እንደፈለጋችሁ ማድረግ ትችላላችሁ። ከፈለጋችሁ መሙላት፣ ከፈለጋችሁ መተውም ትችላላችሁ ማለት ነው። ስለዚህ አሁን ምን ልለዋለሁ? ክሬት ፔጅ ልለዋለሁ ማለት ነው። ክሬት ፔጅ የምትለዋን አንዴ እነካታለን ማለት ነው። እንደምታዩት አሁን ፔጁን ክሬት እያደረገልኝ ነው ማለት ነው። ስለዚህ ይህንን ፔጅ ምንድን ነው የምናደርገው? ክሬት ካደረገልን በኋላ ዳይሬክትሊ ከዩቲዩባችን ጋር ለማገናኘት የምንጠቀምበትን ዋናውን የዩቲዩብ ታብን እንትን እንላለን ማለት ነው። ማለት አንድ ላይ ማጣጣም ወይም ማገናኘት እንችላለን ማለት ነው፣ ይህንን ፔጅ ከሞላን በኋላ። ስለዚህ አሁን ምንድን ነው የምናደርገው? እንግዲህ እንደምታዩት ፔጃችንን በሚገባ የኔስ ብሎልኛል። ኤዱኬሽን ዌብሳይት እንደሆነም እዚህ ጋር ገልጾልኛል። ከፈለጋችሁ እዚህ ጋር ምንድነው የቻናል ባነር ማስገባት ትችላላችሁ። እዚህ ጋር ፕሮፋይል ፒክቸር እዚህ ጋር የምታዩት ፕሮፋይል ፒክቸርን ማስገባት ትችላላችሁ ማለት ነው። ስለዚህ እንዲህ ካመጣልኝ በኋላ እዚህ ጋር እንደምታዩት ሴቭ የምትላለች ሴቭ እንላታለን ማለት ነው።
ሴቭ የምትለዋን አንዴ ክሊክ እናረጋታለን። አሁን ሴቭ እያደረገልኝ ነው ማለት ነው። ጠብቃታ እስኪጨርስ መጠበቅ አለብን ማለት ነው። ስለዚህ ክቡራን የቻናል ቤተሰቦች በሚገባ የፌስቡክ ፔጃችንን ከፍቶልናል ማለት ነው። ስለዚህ እዚህ ጋር የሚያመጣው ምንድነው ኮኔክት ዩር ፌስቡክ ፔጅ ቱ ዋትስአፕ ምናምን የሚል እንደዚህ አይነት መልእክቶች ሲያመጣ ክሎዝ የምትለዋን ወይም ኤክስ ምልክቷን እዚህ ጋር ትጫወናታላችሁ ማለት ነው። አር ሹር ዩ ዋንት ቱ ሊቭ ይላል። የስ ስለዚህ ሊቭ ወይም ሊቭ የምትለዋን ወይም እቺን ኤክስ ስትጫኗት እንትን ይላል ማለት ነው። ስለዚህ ሊቭ የምትለዋን እነካታለን ማለት ነው። አሁን በሚገባ የፌስቡክ ፔጅን ክሬት አድርጎልኛል። አሁን የሚቀጥለው ስቴፕ እንግዲህ ዩቲዩብ ታብን ልንሰራ ነው ማለት ነው። እንደነገርኳችሁ በሞባይል የምትጠቀሙ ወደ ጉግል ክሮም በመሄድ ወደ ዴስክቶፕ ሳይት መቀየራችሁ እንዳትረሱ ማለት ነው። አሁን ምንድነው የምናደርገው? እዚህ ጉግል ላይ ክሮማችሁ ላይ ወይም ጉግል ላይ ገብታችሁ የጉግል ሰርች ላይ ምን ትላላችሁ? ምን ብላችሁ ጽፋላችሁ? ኤፍቢ አፕ ዶት ዩኤስ ብላችሁ እንደምታዩት ኤፍቢ አፕ ዶት ዩኤስ ብላችሁ ሰርች ታረጋላችሁ ማለት ነው። ወይም ኮምፒውተር የምትጠቀሙ ኢንተር ትላላችሁ። እንደምታዩት ክቡራን የቻናል ቤተሰቦች ከስተማይዝ ዩር ፌስቡክ ፔጅ የሚል አመጣልኝ ማለት ነው። ወደ ታች ስትወርዱ አማራጮች አሏቸው። የትኛውን ፌስቡክ ፔጅ ነው ከፌስቡክ ጋር ልታገናኝ የፈለከው የትኛውን ቻናል ነው ወይም የትኛው የሶሻል ሚዲያ አይነት ነው ብሎ እዚህ ጋር ያማርጠኛል ማለት ነው። ስለዚህ እዚህ ጋር አሁን ምን አለ? ዩቲዩብ አለ፣ ኢንስታግራም አለ፣ ትዊተር ብዙ አሉ ማለት ነው። ስለዚህ እኛ አሁን ለዛሬ የምንፈልገው ዩቲዩባችን ነው። ስለዚህ ዩቲዩብ የሚለውን አንዴ ክሊክ እናደርጋለን። እዛ እንደምታዩት ዩቲዩብ ታብ ፎር ፌስቡክ ፔጅ የሚል አምጥቶልኛል። ስለዚህ ወደ ታች ወረድ ስትሉ ምን አለች? አድ አፕሊኬሽን ቱ ዩር ፔጅ የምትላለች ማለት ነው። ከነዚህ ከሁለት ውስጥ እዚህ ጋር አድ አፕሊኬሽን ቱ ዩር ፔጅ የምትለዋን እሷን ነው የምንመርጠው ማለት ነው። ወደ ታች ወረድ ብላችሁ ነው። ስለዚህ እሷን አንዴ ክሊክ እናረጋታለን። ክሊክ ስናረጋት እንደምታዩት የምንፈልገው ጠፍቶ የነበረው ዩቲዩብ ታብ የሚለው ፔጅ እቺ ጠፍታ ነበር ለብዙ ጊዜ ማለት ነው። አሁን በቅርብ ነው የመጣችው። ስለዚህ እሷ መጣችልኝ የማማርጥበትም ማለት ነው። አሁን ምንድነው የምናደርገው? ይሄ ከመጣልን በኋላ ምን እናደርጋለን? እዚች ጋር ቀስት ትታያቸዋለች ፌስቡክ ፔጅ የምትለዋ እሷን አንድ በትኗት። ስትበትኗት ቅድም ፌስቡክ ላይ የከፈታችሁት ወይም የከፈትኩት የኔስ የምትለዋ አመጣልኝ ማለት ነው። ስለዚህ እሷን አንድ ክሊክ አድርጌ መርጣታለሁ። እሷን ክሊክ አድርጌ ስመርጣት ከዛ በኋላ ራይት አድርጎልኛል። አሁን የኔስ እዚህ ጋር ገብታለች። ስለዚህ የሚቀጥለው ስቴፕ ምንድነው? አድ ፔጅ ታብ የምትለዋን አንዴ ክሊክ እናረጋታለን ማለት ነው። እሷን ክሊክ ካረግን በኋላ እንደምታዩት ቻናል ቤተሰቦች ኢንስታሌሽን ኢን ፕሮግረስ እያለ ፕሮሰስ እያደረገልኝ ነው ማለት ነው። አሁን ትንሽ እንጠብቀዋለን። ትንሽ ስንጠብቀው ራሱ ምንድነው የፌስቡክ ፔጃችንን አሁን ወደ ፌስቡኩ ይዞን ሄደ ማለት ነው። አሁን ምንድነው የምናደርገው? እንደምታዩት እንግዲህ ምን አመጣልኝ? ፔጁን የዩቲዩብ ታብን አስገብተን ወደ ፌስቡክ ወስዶኛል። ስለዚህ አሁን ምንድነው ወደ መሀል አካባቢ እንደምታዩት እዚህ ጋር ሆም ግሩፕ እና ሞር የሚሉ አሉ። በደንብ አይታያችሁ። ወደ ታችም ካለች ወደ ታች ወረድ ብላችሁ ትፈልጓታላችሁ። እቺ ሞር የምትል አንድ ቀስት አለች። እሷ ሞር የምትለዋን አንዴ ክሊክ ታረጓታላችሁ፣ ቀስቷን ማለት ነው። እዚህ ጋር እንደምታዩት ማለት ነው። እሷን ቀስት አንዴ ክሊክ ስናረግ እንደምታዩት ዩቲዩብ ገብቶልናል። እዚህ ጋር ዩቲዩብ የሚለው ገብቶልናል ማለት ነው። ስለዚህ እዚህ ጋር ፈልገን ዩቲዩብ የምትለዋ ወደ ታች አለች። እሷን አንዴ ክሊክ እናረጋታለን። ስለዚህ አሁን ምን እያደረገልኝ ነው? ዩቲዩብን እየከፈተልኝ ነው ማለት ነው። የምሞላበትን ቦታ አንዳንድ ኢንፎርሜሽኖች አሉ የሚሞሉ፣ እነሱን የሚሞላበትም ምንድነው ፔጅ ያመጣልኛል። እሱን ልሞላ ነው ማለት ነው። ለዚህ እንጠብቀዋለን። ስለዚህ አሁን ምን አመጣልኝ?
እንደምታዩት የቻናል ቤተሰቦች አፕሊኬሽን ሴቲንግ የሚል አመጣልኝ። እዚህ ጋር ነው እንግዲህ ዋናው ጉዳይ ያለው ማለት ነው። እዚህ ጋር በጣም ምንድነው ጥንቃቄ የሚፈልግ ቦታ ነው። ስለዚህ እዚህ ጋር ተጠንቀን መሙላት ያለብንን ተጠንቀን እንሞላለን ማለት ነው። አሁን ምንድነው እዚህ ጋር እዚህ እንደምታዩት ዩቲዩብ ቻናል አይዲ የሚል ቦታ አለ። እሷን የቻናል አይዲ ከየት ነው የምናገኘው? እዚህ ጋር መሙላት አለብን። እሷን ዩቲዩባችን ላይ እንሄዳለን። ዩቲዩባችን ላይ ሄዳችሁ አፕሊኬሽናችሁ ላይ ከዛ አይከኗ አለች የዩቲዩብ ቻናል አይከናችሁን እሷን አንዴ ክሊክ ስታረጓት ከዛ በኋላ ዩር ቻናል የሚል አለ። ዩር ቻናል የምትለዋን አንዴ ክሊክ ታረጓታላችሁ። እንደምታዩት እዚህ ጋር ከላይ ሰርች ቦክስ ሰርች ማድረጊያ ቦታ ላይ ዩቲዩብ ላይ እሱን አንዴ ደብል ክሊክ ወይም በሞባይልም ለምትጠቀሙ እንዳለ አድሬሱን እዚህ ጋር ያለውን አድሬስ በሙሉ ሴሌክት እንዲያደርግልን እናረጋለን ማለት ነው። ያንን ሴሌክት የምናረገው ሙሉን ሴሌክት ማድረግ ትችላላችሁ። ግን አሁን ባይ ዲፎልት ከዩሲ ከምትለው ጀምሮ እስከ መጨረሻዋ ድረስ ዩሲ እቺ እዚህ ጋር ኤችቲቲፒስ ምናምን ብለው ቻናል ብለው ስላሽ አለች። ከስላሿ በኋላ ያለችው ዩ ብሎ ከሚጀምረው ጀምሮ ያለውን በሙሉ ኮፒ ትሉታላችሁ። ራይት ክሊክ አርጋችሁ ወይም ሴሌክት አርጋችሁ ከዛ ኮፒ ትላላችሁ። ኮፒ ትሉትና የቱ ጋር ትመጣላችሁ? ቅድም የከፈታችሁበት ቦታ እዚህ ጋር የቻናል አይዲ የጠየቀን ቦታ ላይ እዚሽ ቦክሷ ውስጥ አምጥተን ይሄኛውን በፊት የተሞላውን እሱን አጥፍተን ከዛ በኋላ ፔስት እንለዋለን ማለት ነው። ክቡራን የቻናል ቤተሰቦች እንደምታዩት የኛ የቻናል አይዲ ማለት እቺ ብቻ ናት ማለት ነው። እቺ ከዩ ጀምሮ የምትጀምረውን እሷን እንዳለ በሙሉ ሴሌክት አድርገን ከዛ በኋላ እሱን ሞልተን ፔስት እንለዋለን ማለት ነው። አሁን ወዴት ነው የምንመጣው? እዚህ ጋር በሙሉ ሌሎቹን እንዳለ በሙሉ አትነኳቸውም። እዚህ ጋር ግን ምን ያመጣልኛል? አውቶ ፕሌይ ምናምን የሚል ያመጣል ማለት ነው። አውቶ ፕሌይ የሚል ያመጣልኛል። አሁን ይሄን አውቶ ፕሌይ የሚለውን እንዴት ነው ማረገው? አውቶ ፕሌይ የሚል ኦፕሽን አለ። ስለዚህ እሷን ኖ ነው የምትለው እሷን የስ አረጋታለሁ። የስ የምናረጋት እዚች ጋር ስንነካት የስ ትሆናለች ማለት ነው። እንደዚሁ ወደ ጎን አካባቢ ስንሄድ ምን አለ ሌላ ይመጣል? ሎድ ሞር ቪዲዮ የሚል ይመጣል። እሱንም ሎድ ሞር ቪዲዮ የሚለውን አማራጭ አለ። ኖ ነው አሁን ያለው እሷን የስ እንላለን ማለት ነው። ክቡራን የቻናል ቤተሰቦች እንግዲህ ምንድነው ፌስቡካችንን ለመክፈት አሁን ሁሉንም ኢንፎርሜሽን የሞላነውን በደንብ ቼክ እናረጋለን። ወደ ላይ ሄደን ከዛ በኋላ ምንድነው የምናረገው? እነዚህን ከሞላን በኋላ ምንድነው የምናረገው? በሚገባ ኢንፎርሜሽን የቻናል አይዲያችንን ሞልተናል። በትክክል መሙላታችሁን ታረጋግጣላችሁ። በመሃል አንድ ስላሽ እንኳን ያለችዋን የዚህ ቻናል አይዲ ላይ ካረጋችሁ እንዳለ ትክክል አይመጣም ማለት ነው። ስለዚህ ከዩሲ ጀምሮ ያለችውን እስከ መጨረሻ ያለውን ኮፒ አርጋችሁ ነው እዚህ ቻናል አይዲ ላይ የምታደርጉት። እዚህ ጋር እንደምት አውቶ ፕሌይን ኦን አርገነዋል፣ የስ ብለነዋል። ሌላውን በሙሉ እንዳትነኩት በሙሉ ማለት ነው፣ እንዳለ ይቀመጥ። ከዛ በኋላ ሴቭ ሴቲንግ የምትለዋን እዚህ ከታች የምታዩትን ሴቭ ሴቲንግ የምትለዋን አንዴ ክሊክ እናረጋታለን። እሷን ክሊክ ስናረግ ክቡራን የቻናል ቤተሰቦች በሚገርም ሁኔታ የኔን ምንድነው ዩቲዩብ ፌስቡክ ላይ ያመጣልኝ ማለት ነው። በሙሉ እኔ ይሄ የሰራሁት ባለፈው የሰራሁት በቅርብ የሰራዋቸው የኔ ቪዲዮዎች ማለት ነው። ዩቲዩብ ላይ ያሉት ቪዲዮዎች በሙሉ አመጣልኝ ማለት ነው። እንደምታዩት አሁን በሙሉ አምጥቶልኛል። ይኸው እነዚህ የኔ ቪዲዮዎች ናቸው ማለት ነው። ስለዚህ ይሄ አሁን በሚገባ የኔ የዩቲዩብ ቻናል ከምን ጋር ከፌስቡክ ጋር በደንብ ተጣጥሞ ገባልኝ። ስለዚህ ኮኔክት አረኩት። አሁን የኔ ጓደኞች እዚህ ፌስቡክ ላይ ያሉት በሙሉ የኔን የዩቲዩብ ቻናል እዚህ ጋር እያዩ ምን ያደርጋሉ? ጓደኞችም ሆኑ ሌሎች ሰርች የሚያደርጉ በሙሉ እያዩ የኔን ቪዲዮዎች በቀላሉ ማየት ይችላሉ ማለት ነው። ክቡራን የቻናል ቤተሰቦች በዛሬው ዕለት ይህንን የሚገርም ማለት ለቻናላችን ማሳደጊያ የሚሆነውን የዩቲዩብ ቻናልን ከፌስቡክ ጋር ማገናኛ ዘዴ ትምህርት በሚገባ እንደተከታተላችሁ አምናለሁ። እናንተም ጥሩ ትምህርት እንደሰጠዋችሁ እንደምታምኑ እርግጠኛ ነኝ ብዬ አስባለሁ። የዛሬ ትምህርት ይሄ ነው። እንደተለመደው ቻናሌን
ሰብስክራይብ ማድረግ አትዘንጉ። ሰብስክራይብ አርጉልኝ። እንዲሁም ላይክ የተመቻችሁ ላይክም ማድረግ ትችላላችሁ። የዛሬው ትምህርቴ ነው። ቸር ያቆየን። ደህና ሁኑልኝ። አመሰግናለሁ።